እሺ መጀመሪያ ስምህን ልትገልጽልኝ? የኔ ስም ወደገሪማ። ወደገሪማ ያባት ስም ክብረ መስቀል። የት ነው የተወለድከው? እድሜህ ስንት ነው? እድሜ 31 ነው። የተወለድኩበት ቦታ ተምቢናብ ያለ ታንቆላሽ ይባላል። የቤተሰብ ሁኔታ እንዴት ነው? በምን ሁኔታ ነበር የሚተዳደሩት? አንተስ በምን ሁኔታ ነበር የምትተዳደረው? ወደ ወያኔ ከመግባት በፊት በመጀመሪያ በፊት የነበረው የስራው የፍየልና ከብት ጥበቃ ነው። እረኛ በረሃ ሄደ ነው በበረሃ ነው የነበረ ቦን ነበር የሚሰሩት። እርሻ ነው። የትምህርት አተማርክ ማለት ነው? እዛ ተንቤን በነበርክበት ወቅት አተማር መንገድ አንድ L60 አይፋይ ወታደር መኪና ለልዩ ተግባር ተጓዝ ነበር። የደር ከፍተኛ ባለ ስልጣናት የዚች መኪና እንቅስቃሴ በከፍተኛ ሚስጥር እንዲያዝና ተልእኮዋል አንዳችን ከን ከአዲስ አበባ ውጭ እንዲከናወን ተሳሰተዋል። ወልደ ገሪማ በበረሃ ስሙ አሞራውን ጨምሮ 14 የኢህአዴግ ሙርከኞችን ያዘችው L60 አይፋይ ወታደር መኪና መድረሻዋ ከአዲስ አበባ 175 ኪሎ ሜትር ርቀት ላይ ወደሚገኘውና ልዩ ጥበቃ ተገንጣይ ብርጌድ ማዘዣው ዳለበት ስፍራ ነበር። በወቅቱ ደነባ ከነበረው ልዩ ጥበቃ ብርጌድ ተገንጣይ ጦር ማዘዣ የተመረጡት 9 የደርግ ልዩ ወታደሮችና 100 አለቃ ይህንን ተልእኮ በጥንቃቄ እንዲፈጽሙ ተመድበዋል። አዲስ አበባ በቀጥታ በረራ በስተሰሜን 453 ኪሎ ሜትር፣ ከባህር ዳር 147 ኪሎ ሜትር፣ ከደብረ ታቦር 43 ኪሎ ሜትር ርቀት፣ ከባህር ጠለል በላይ በ4130 ሜትር ከፍታ ላይ ይገኛል። በጉና ተራራ ፀሐይ ትናፍቃለች። ቅዝቃዜው አጥንት ሰርስሮ ይገባል። በተራራው አናት ቀኑን ሙሉ የሚያንዣብበው ደመና ከጉና ተራራ ውጭ መሄጃ ያለው አይመስልም። ጉና ሁሌ ብርዳማና ጭጋጋማ ነው። ተፈጥሯዊ አቀማመጡ ፈታኝና አስቸጋሪ ቢሆንም በወታደራዊ ጠቀሜታ ረገድ በአካባቢው ያሉ መሬቶች ለመቆጣጠር ጉና ተራራ ቁልፍ ስፍራ ነው። የቦታው ስትራቴጂካዊ አቀማመጥ በታሳሶር 1982 ዓ.ም ተመረጠ በክምር ድንጋይ የነበረውን ወታደራዊ ፍጥጫ አባብሶታል። ጉና ተራራን መቆጣጠር ለኢህአዴግ ቀጣይ ድል በር ከፋች፣ ለደርግ ደግሞ በጦር ሜዳ በተደጋጋሚ ያጋጠመው ያለውን ሽንፈት የሚያባብስ ነው። ንፋስ ማውጫን የተቆጣጠረው የኢህአዴግ ሰራዊት ማጥቃቱን ቀጥሎ ክምር ድንጋይ፣ ጋሳይና ደብረ ታቦር መከላከያ ወረዳ አድርጎ በመሸገው የደርግ ጦር ላይ ጥቃት ለመሰንዘር ዝግጅቱን አጠናቋል። ደርግ በበኩሉ በከፍተኛ ሰውና መሳሪያ ኃይል በመካናይዝድ ብርጌዶችና በጦር አውሮፕላኖች በመታገዝ አካባቢውን ነጻ ለማውጣት ጊዜ እየጠበቀ ያለውን የኢህአዴግ ጦር
ከተቻለ ለመደምሰስ አለያም ወደ መጣበት ለመመለስ ቆርጦ ተነስተዋል። አምስተኛና ሰባተኛ ክፍለ ጦር ከኢሰፓ 102ኛ የሮለድ ከ603 ኮር ቀዳሚ መምሪያ የተጣጡ በጥቅሉ 32000 የሚሆኑ ወታደሮች ጥቃቱን ለመመከት በወታደራዊ ትጥቅ ባስተማማኝ ሁኔታ ተደራጅተውና በጉና ተራሮች ጫፍና ግርጌ በክምር ድንጋይ ዙሪያ እስከ ደብረ ታቦር ድረስ ወሳኝ የሚባሉ ገዢ መሬቶችን በመያዝ የሚሰነዘርባቸውን ጥቃት ለመከላከል ከተቻለም ለማጥቃት በተጠንቀቁመዋል። ከፍተኛ ውጥረት በነገሰበት በዚህ ወቅት የመጀመሪያው አጥይት ከመተኮሷ ቀደም ብሎ ደርግ በተራሮች አናትና ግርጌ ሜዳና ገደል ምሽግ ቆፍሮ ከለላ መርጦ ሰፊ መሬት ላይ እንደሰፈረ የተረዱት ታጋዮች አንድ የጦርነት ፕላን አወጡ። ኢህአዴግ ለማጥቃት ያወጣው ቅድም የደርግ ሰራዊት ከሰፈረበት በስተቀኝና በስተግራ በኩል ሲሆን በቀኝ በኩል ለማጥቃት ከተመደበው ጦር የተወሰነ ኃይል በተራራው ግርጌ በሚገኘው ሸለቆ ውስጥ ለውስጥ በማለፍ የደርግን ኃይል ሰብሮ ጉና ተራራ ላይ በመውጣት የጎን ማጥቃት ከበባውጊያ ወይንም በተለምዶ አጠራር ቆረጣ ይካሄድ የሚል ነበር። በዚህ መሰረት የወጣው ፕላን በሚሽት ተግባራዊ ይሆናል። ግዳጅ ሰጣቸው አፍላና ሀውዚን የተባሉ ሁለት የሻምበል ኃይሎችም ጉና ተራራ ላይ ከደረሱ በኋላ ንጋት 11 ሰዓት ላይ ጥቃት ይጀምራሉ። የምክትል ሬጅመንት አዛዥ በሆነ ወልደ ገሪማ ገብረ መስቀል መሪነት ጨለማ በብቸኝነት በነገሰበት ምሽት ግዳጅ ሰጣቸው ሁለት የኢህአዴግ ኃይሎች ተልኳቸውን ከጫፍ ለማድረስ የመጀመሪያ ርምጃቸውን አንድ ብለው በሸለቆው ውስጥ ጉዞ ጀመሩ። የሰጠው ምሽን ያው እቅዱ አንድ ጠላት ያዘበት ኮረብታዎች ነበሩ። ከጉና ተራራ ጋር በታሳሰረ ነው ጠላት መሽጉበት የነበረ። ከዛ ማታ ማለት ነው ማታ 11